የተከበራችሁ የፕሮግራማችን ተከታታዮች እየተመለከታችሁ የምትገኙት በህይወት ቲቪ የተዘጋጀ የሚቀርብላችሁን የባላደራነት ፕሮግራማችንን ነው። በዚህ ፕሮግራም ትጋት ታማኝነትና ውጤታማነትን የሚያቀጣጥሉ ትምህርቶች፣ ውይይቶች፣ ዘጋቢ ፊልሞችና የህይወት ተሞክሮች ይቀርባሉ። ዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። የዛሬው እንግዳዬ ዶክተር ተስፋዬ ሮበሌ ይባላሉ። ዶክተር ተስፋዬ ሮበሌ ኑሯቸውን በአሜሪካን ሀገር አድርገዋል። ኢትዮጵያ በነበሩ ጊዜ በኢንተርናሽናል ባይብል ሶሳይቲ እንዲሁም ደግሞ በኢትዮጵያ ቃለ ህይወት ቤተክርስቲያን የኮሙኒኬሽን እና ስነ ጽሁፍ ዲፓርትመንት ውስጥ አገልግለዋል። በአጥቢያቸው በኮልፌ ቃለ ህይወት ቤተክርስቲያን ቃለ እግዚአብሔርን በማስተማር ለረጅም ጊዜ አገልግለዋል። ባለትዳርና የአራት ወንድ ልጆች እንዲሁም ደግሞ በጉዲፈቻ አራት ሴት ልጆች በድምሩ የስምንት ልጆች አባት ናቸው። የፒኤችዲ ወይም የዶክትሬት ትምህርታቸውን እንዲሁም ደግሞ የማስትሬት ትምህርታቸውን በፍልስፍና እና በእቅበተ እምነት ሰርተዋል። እንደሚታወቁት ዶክተር ተስፋዬ በተለያዩ ሴሚናሪዎች ወይም መጽሐፍ ቅዱስ ትምህርት ቤቶች፣ ቤተ እምነቶች እንዲሁም ደግሞ ልዩ ልዩ ፕሮግራሞች ላይ የእቅበተ እምነት ጽሁፎችን፣ ጥናታዊ ጽሁፎችን፣ ሙግቶችን በማቅረብ ይታወቃሉ። በርካታ መጽሐፎችን ከ19 ያላነሱ መጽሐፍትን ጽፈው ለሕዝብ አበርክተዋል። በዚህም ደግሞ ብዙ ለውጥ ያመጡ የቤተ ክርስቲያን ፍሬ ናቸው። ዛሬ እንግዳ አድርጌ አቅርቤያቸዋለሁ። ከእሳቸው ጋር ቆይታ እናደርጋለን። አብራችሁን ቆዩ። እሺ፣ ዶክተር ተስፋዬ በአድማጭ ተመልካቾቻችን ስም የህይወት ቴሌቪዥን የባላደራ ፕሮግራም እንግዳ ለመሆን ፈቃደኛ ስለሆኑ ከልብ አመሰግናለሁ። በቅድሚያ ወደ ጥያቄዎቼ ልግባና የዛሬው ዶክተር ተስፋዬ የተወለዱ ከምን አይነት ወላጆች ተወለዱ? በልጅነትስ ምን አይነት ልጅ ነበሩ? በመጀመሪያ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ እላለሁ ስለጋበዛችሁኝ እና እንደዚህ አይነት አጭር ቆይታ እንድናደርግ ፈቃዳችሁ ስለሆነ እድሜ ይስጥልኝ። ያው ተስፋዬ ሮበሌ ነው የምባለው። ተወልጄ ያደግኩት አዲስ አበባ ነው። አብነት የሚባል አካባቢ ነው የተወለድኩት። ከአብነት አካባቢ ነው የተማርኩት። አንድ ኦሜድላ የሚባል ድሮ ትምህርት ቤት ነበር። አሁን ይኖር አይኖር አላውቅም። ሌላ አፍሪካ አንድነት የሚባልም ነበረ እዚሁ አብነት አካባቢ። ከዛ በኋላ ባልቻ አባ ነፍሶ ነው ከአንደኛ ጀምሮ የተማርኩት። ባልቻ ነው ባልቻ አባ ነፍሶ ከአንደኛ ክፍል እስከ ስድስተኛ ክፍል እዛ ነው የተማርኩት። ማለት ከፍተኛ ፍርድ ቤት ጀርባ ማለት ነው፣ እዚህ ልደታ አካባቢ ማለት ነው። ከቤታችሁ ብዙ አይርቅም? ሰፈሬ እዛው ስለነበረ። በኋላ ግን ቤት እናቴ ቤት ገዝታ ወደ ኮልፌ ሄድን። ከዛ የኮልፌ ልጅ ሆንኩኝ ማለት ነው። እና ተወልጄ ያደግኩት እዛ። በኋላ 7 እና 8 እዛው ኮልፌ ሁለተኛ ደረጃ ትምህርት ቤት አለ፣ እዛ ገባው። ስለሚርቅ ከኮልፌ አብነት እየመጡ መማር ሩቅ ስለሆነ እዛው አካባቢ 7 እና 8 አስገቡኝ። እዛ ተማርኩኝ። ከ9 እስከ 12 ደግሞ ከፍተኛ 7 የሚባል ትምህርት ቤት እዛ ኮልፌ አካባቢ ያለ አንድ ትምህርት ቤት አለ፣ ሀይ ስኩል። እዛ ተማርኩ ማለት ነው። ነገረ መለኮት የተማርኩት ኢቲሲ ነው፣ ኢቫንጀሊካል ኮሌጅ ነው። ምናልባት ምን ያህል ወንድም እህቶች ብዙ ሆናችሁ ነው ያደግከው ወይስ? አይ እኔ ብቸኛ ልጅ ነኝ። እናቴና አባቴ የተለያዩት እኔ ከመወለዴም በፊት ነው እና ተለያዩ። በኋላ እናቴ ሌላ ስላላገባች አልወለደችም። እና በስጋ ወንድሞች የሉኝም እህቶችም የሉኝም፣ ግን ያጎት ልጆች አሉኝ፣ ያክስቴ ልጆች አሉ፣ ዘመድ ብዙ ዘመዶች አሉኝ። ግን ብቸኛ ነበርኩ ማለት ነው ቤት ውስጥ እኔና እናቴ። ምን አይነት ልጅ ነበርክ እንደው በልጅነት? እስቲ ብዙዎች ልጅነታቸውን እያነሱ የዛሬው ዶክተር ተስፋዬ ምን አይነት ልጅ ነበረ? እንደው ሰነፍ፣ ታታሪ፣ ዝምተኛ፣ ረባሽ ወዘተ? እኔ ሁሉም ነኝ ነው የምለው። ረባሽ ነበርኩኝ በአንዳንድ ቦታ ጥሩ ሞኛ ቃል ማስባለው ሁሉም እንትን ነው። ግን
እኔ ጫወታ ወዳለሁ በጣም ጫወታለሁ ጫወታ ወዳለሁ ግን ሰው ሲጠቃ ደግሞ አልወድም በጣም ነው የሚያበሳጨኝ የሰው ጥቃት አልወድም እኔ መጠቃት አልፈልግም ግን ሰዎችም ሲጠቁ አልወድም እሱ በተረፈ እኔ አሁን በሃይ ስኩል በነበርኩ ጊዜ እኔ ይሄ ነው የምለው ስጦታ እንዳለኝ እርግጠኛ አይደለሁም አሁን ልጆቼ ይሮጣሉ እንደምታውቀው አንዱ ትልቁ ልጄ ለዩኒቨርሲቲ ኦፍ ጆርጂያ ይሮጣል ትንሹ ልጄ ለሃይ ስኩል ይሮጣል እና ሁሉም ስፖርት ውስጥ በጣም ውጤታማ ሆነዋል እኔ ግን ሰዎች ይጠይቁኛል አንተ እንዴት ነበር ኪላሉ እኔ ምንም እኔ ሮጬም አንደኛ ወጣሁበትን ጊዜ አትዝ አይለኝም እና እኔ አቨሬጅ ነበርኩ ነው ማለት በትምህርትም ብትሄድ በምንም ብትሄድ በቃ እንደው አቨሬጅ ውስጥ ያለው ሰው ነኝ ብዬ ነው የማስበው የልጅነት አምሮትህ ምን ነበር እንደው ወደፊት እንዲህ ብሆን ብለህ ታስበህ የነበረው ነገር እንደው ትዝ የሚልህ ነገር በተለያየ እድሜ ክልል የተለያየ ነገር ተታስባለህ በጣም እና ያው መማር በጣም ወዳለው ለመማርና በትምህርቱ ገፍቶ ለመሄድ አስብ ነበር ግን በተለያየ ጊዜ የተለያየ ነገር አስብ ያለው ግን ብዙ ዞሮ ዞሮ ግን ከትምህርት ጋር የተገናኘ ነገር ነበር ፋሽን የነበረኛ ያው ምን አይነት ተማሪ ነበርክ እኔ ጎበዝ ተማሪ አልነበርኩኝ በተለይ ትዝ የሚለኝ ከአንድ እስከ ስድስት ባለው ክልል በቃ እኔ ምናልባት ወደ መጨረሻዎቹ ካሉ ተማሪዎች አንዱ ነኝ ብዬ ነው የምለው ሃይ ስኩል ስንገባ እኔ ጌታን እንደ ግል አዳኝ የተቀበልኩት የዘጠነኛ ክፍል ተማሪ ሆኜ ነው እና ያ ግን በህይወቴ ትልቅ ለውጥ አንጥቷል ዘጠነኛ ክፍል ጌታን ነገሩኝ ጌታን ተቀበልኩኝ 78 ዓመተ ምህረት ማለት ነው የዛሬ 36 37 ዓመት ማለት ነው እና ከዛ በኋላ ግን የትምህርት እንትኔ በጣም አደገ በተለይ አንድ ሙልጌታ ካሳይ የምንለው ልጅ ነበረ ጎበዝ ነበረ እና ከሽሬ እንደ ስላሴ የሚባል አገር ነበረ እሱ ወደኛ ሰፈር መጥቶ ስለነበረ ጎረቤቴ ስለነበረ ልጅ ጎበዝ ነው ኮል ሴክሽን ምናምን ያን እንትን ይላል ከሱ ጋራ ወዳጅ ስለነበረ በኋላ በትምህርት እንትኔ በጣም ተለወጠ እንግዲህ የምለው ነገር ይሄን ነው እና ስለዚህ ከዛውዲ ደናር ሚዲየም ተማሪ ነበርኩኝ ወይንም ከሚዲየም ምናልባት ከፍ ያልኩኝ ነበር ብዬ አስባለሁ እኔ ለትምህርት በጣም መነቃቃት የጀመርኩት ኮሌጅ ነው ብዬ ነው የማስበው በተለይ ነገር አመለከት ኮሌጅ ከገባሁ በኋላ በጣም የትምህርት እንትኔ በጣም አካዳሚኩ ነገር ላይ በጣም ወደ ማተኮር ላይ ነው እንትኔ እስኪ ወጣትነትህን እና የልጅነትህን ጊዜ ምናልባት ተቀጥተህ ታውቃለህ በወላጆችህ እንደው ምን አጥፍተህ ነው የተቀጣው ያን ጊዜስ የነበረ ስሜት ምን ነበረ ወጣትነትህስ እንዴት ነበረ እኔ እንደነገርኩ እንግዲህ እናቴ ልጅ ነኝ አንዳንድ ሰዎች የሴት ልጅ ይላሉ የሴት ልጅ እንደ ዋልጌ ነው ባልጌ ነው ለማለት ነው የሴት ልጅ የሚባለው በአገራችን እኔ ግን የሴት ልጅ ኩራት ነው ብዬ ነው በጣም እናቴ ትልቅ ፍቅር ሰጣ ነው ያሳደገች ደግሞ የሴት ልጅ ይባልብኛል ብላ ስትል ስለነበረ በጣም ትቆጣጠረኝ ነበር በእያንዳንዱ ነገር ላይ ቁጥጥር ነበረብኝ ብዬ ነው የምለው አንድ ጊዜ ማስታውሰው ነገር እናቴ ደበደበችኝ እና በጥፍሯ ሁሉ ምን አጥፍቼ እንደሆነ ትዝ አይለኝም ግን በጥፍሯ ሁሉ ተልትላ ነው የለቀቀችኝ እና አስተማሪ አየኝና ቁስል ፊቴ በሙሉ ቁስል ነው ከሰው ጋር ተጣልተ ነው ወይ አለኝ አይደለም እናቴ ደብድባኝ ነው አልኩት በኋላ እስቲ ወላጅህን አንጣቸው ብሎ አንድ ቀን እናቴን ይዤ ሄጃለሁ ደብድባኝ ስለነበረ ማለት ነው ግን ያው ለክፋት አይደለም ስለመጠላኝ ሳይሆን ወይ አጥፍቻለሁ በወቅቱ ግን መጥፎ ልጅ እንዳልባል የሴት ልጅ እንዳልባል ብላ ያደረገችው ነገር ነው እና እንደዛ ነበረ ግን እኔ አብነት ነው የተወለድኩት እና አሁን አንዳንድ ሰው በጣም እኔ ብልጣ ብልጥ ልሆን ሲል ያናድደኛል እና እኔ የመጨረሻው ክልል ውስጥ በብልጥን ማለት እንግዲህ ብልጣ ብልጥነቱን ነው ብለን ብዬ ነው የማስበው እና እኔ ሰው አልወድም ብልጣ ብልጥ ሲሆን በጣም ደስ አይለኝም ያ ነገር ደግሞ ትክክል አይደለም ብዬ ነው ወደ ጌታም ስመጣ የመጣሁት ያ ህይወት ስታይል ተገቢማ ትክክልም አይደለም በቃ እግዚአብሔርን መምሰል ነው ክርስቶስን መምሰል ነው የሱን ዱካ መከተል ነው ዋናው ነገር ብዬ ስለምል እና ግን በዚህ መንገድ ላይ እየተጓዝኩኝ ግን ሰዎች አድቫንቴጅ ሊመጡ ሲፈልጉ ወይንም
كاني لك على الله أوكي هو يبلت وانا ما تعز شفلقو ياسكو تانية أنا أنا دوم لالو تونجيني كوزي شجر مال شجر على سوا تقول جادو بسوين لالو يا أوكي بس كيس لا تمرتي وته نجاوت غيري كان دس كسدست بنبرو ده وين بتشعر شو كمي بالوت تماري وش تاني غيري عقد عمي هونه يا قادنيا قوس تماري سلنا برا كسugar عبرو ሁለተኛው ተኛው ደግሞ ወደ ክርስትናው እምነት መምጣትህ ለትምህርትህ መሻሻል ትልቅ አስተዋጽኦ እንዳለው ነግረህናል እንግዲህ አጫውተን እስቲ ከዛ ቀጥሎ እንዴት ያሻሻል ከድክ ምን ተማርክ የተማርክ አሁን እስካለህበት ደረጃ የትምህርት ህይወትን አጫውተን እስቲ እኔ ነገረ መለኮት ትምህርት ቤት የገባሁት جانا كما قباتين جمرو عقبتها منات اللي بالو نغير اللي بيوس نبر مكنياتهم اني ودي جيتا يمطاو بتا كبابي يهم سكروچ اجينتا وين بتام نبر منتين كرا ياغابوين كذا اني واكبابي نورو ينبرو دمو يون ديسس وين يارات بيت كريستيانا ماغنيون لجوج اندزيو بتلي طمقت يادنا متطمق يالبن بيسوس كريستوس سمناو ابنا ولد عند عند بيرسون وين ما عند عند اكل ناتشو اندي عينت نغير تمرت نبره وقتو نا اني دمو هي بيت كريستيان استمارچين يا لك ادلم بلا سلاسياوي هنا استساس بيجي نو يتماركوتنا يا نغير بتام انتن ربشه بتام بتام كفونيا لي ربشه بوالا بوقتو انيا بيت كريستيان ياغلغل ينبره دكتور يوسف منغستو انتن تاكواله هنا ዶክተር አውን ዩኒቨርሲቲ ኦፍ ለንደን ያስተምራል እሱ ብዙዎቹን ጥያቄዎችን መለሰልኝ ቢሆንም ያልተመለሱኝ ግን ደግሞ አንዳንድ ጥያቄዎች ነበሩ በዚህ ሁኔታ ላይ አንድ ላከ የሚባል አሁን ካልሳሳትኩኝ ዱባይ የሚኖር ወንድም አለ በሙያው ኤሌክትሪካል መሐንዲስ ነው እሱም በአንድ ወቅት እንደዚህ ግራ አጋብተውት ዶባይ ድረሶች እና ኦፊሶች ስለነበሩ ከፍተኛ ጥናት አካሂዷል በነሱ ላይ እና እሱ መጥቶ አስተማረን ሰባዎቹ 80 ሰባዎቹ መጨረሻ ከ70 ወይ 80 አንድ አካባቢ ወይ 82 አካባቢ መጥቶ አስተማረን ያ በጣም እኔ ጌታን ከተቀበልኩበት ጊዜ ይልቅ በጣም ደስ ያለኝ በጣም አይነ ልቦና የተከፈተ ብየምበት ቀን ነውና በጣም ነው ይገር ጥያቄዎቼ ሆነው በጣም ሲያብሰለስሉኝ የነበሩት ጥያቄዎች እሱ በቃ እንደው የባይ ካብ ነው ያረጋቸውና በጣም ደስ አለኝ እንደውም በአንድ ወቅት አንድ ካሱ የሚባል እኔ አካባቢ ልጅ ጆቫይ ትራንስፖርት ዳውት ነበር እና እሱን ምትኩ የሚባል አገለ የሱ አስተማሪ ጋራ ተገናኘን ላከም ባለበት ተገናኘንና ልጁን መለስነ ተተመለሰ እና በጣም የሚያስደንቅ ነበር ላከ መሰረተ እምነቱን ማውቆ ብቻ ሳይሆን መሰረተን እምነቱን በጣም ለአምሮ ግቡ በሆነ ሁኔታ ማቅረብ ይችላል ነበር እና ልጁ ወዲያው ነው ወሰነው እና መጨረሻት ሳስቻለው ሊጠመቅ ትንሽ እየቀረው ልጅ ነበር በኋላ ተመለሰ በኋላ ምንድነው ያልኩት ለካኔ ብቻ አይደለም አደጋ ውስጥ ያለው ማለት ነው በጣም በርካታ ሰዎች አደጋ ውስጥ ነው ያሉት ማለት ነው መሰረተ እምነታችንን ለካ በተገቢ ሁኔታ አናቀም ወይንም ደግሞ ከጥቃት መከላከል አንችልም ብዙ አይነት ሃይማኖት እንግዲህ ሃይማኖት ገበያው መካከል ብዙ አይነት ሃይማኖቶች አሉ። ጆቫ ይተነሳል፣ ኡንጂሰስ አለ፣ ሞርሞኒዝም አለ፣ እስልምና አለ፣ ክርስቲያን ሳይንስ አለ። ብዙ ነው እንትኑ እና ግን እነሱ ሁሉም እኮ ለሚለው ነገር ሙግት ያቀርባል። ያንንም ሙግት ግን በተሳካ ሁኔታ መመለስ እንችላለን የሚለው ነገር በጣም ያሳሰበ እንትሪ ላይ ነበርና ነገር መልኩ ትምርት ቤት የገባው በዚህ አስተሳሰብ ነው። እና በዚያን ጊዜ ነው በአጥቢያህ ላይ ክትትል ወይም የድነት ትምርት ታስተምር የነበረው? አዎ እኔ በወቅቱ የቤተክርስቲያናችን ውስጥ የጥምቀት ትምርት አስተማሪ ነበርኩኝ። ኳየርም ውስጥ አገለግል ነበር መሳሪያ ሙዚቃ መሳሪያዎች ጫወት ነበርና አዎ ግን ከሱ ይልቅ ወደ ትምርቱ ላይ ነበር በጣም እንትን ይሄ ነበርው። ምን ጊታር ኪቦርድ ጫወታለሁ ኪቦርድም ጫወታለሁ ማለት ፒያኖ ጫወታለሁ ጊታር ጫወት ክራር ጫወት አሁንም ቤት ውስጥ አሁንም ጫወት ማዘምራለሁ አንዳንድ ሰዎች እንደምዘምር ተስፋ የሚዘምር አይመስልም አንዲት እህት እንዳለች ሰምቻለሁ ግን ዘምራለሁ አሁንም ጊታር አለኝ ጊታር ጫወታለሁ ጊታርም አስተምራለሁ አንዳንድ ቦታ ላይ ልጆች አስተምራን ሲሉኝ አንዳንድ ብዙ ፍላጎቱ የለኝም የማስተማሩ የመጫወቱ እንጂ ግን አስተምራለሁ ልፈልግ ብዙዎቹ አሁን ኮንፊካሊው የተነሱ ዘማሪዎች ሙዚቃ ተጫዋቾች አስተምራቸዋለሁ ብዬ ነው ምለው ለምሳሌ እንደው አንድ ሁለቱን አንግዲ ለምሳሌ
زمار يوسف بكالن زمار جيتار استماركوت ولكن كاني شال ما كاني شال ليلاو عبروك في سامي بلجا بزوا كان عباري نو امريكا منورو السنة مجمرا استماركوت كانيني نانو تيوري ونو ماستمر علو نو تاون ماستمر نبرا practice ونو ماستمر نبرا جل زوجو يو كاني بلاي زوجو በየኳይሩ በዛን ጊዜ ነበሩ ልጆች እኔ ነበርኩ ወቅት ያስተማርኳቸው የኳይር አገልግሎት ዛሬ ትንሽ ቸል የተባለ ይመስላል የምንድነው ወርሺፕ ቲም የሚባለው መጥቶ የኳይር አገልግሎትን እንደው እንደ ስልጣኔ ጎደለው አይነት ከዘመኑ ጋር የማይሄድ አይነት የሚመስል አይነት አስተሳሰብ አለና እንደው የኳይር አገልግሎት ምን ያህል ተጽኖ ነበረው በዚያ ዘመን በነበረው የክርስትና የህይወት ለውጥ የሎንጌል ለክርስቲያኖች ፍቅር እግዚአብሔርን ቃል ለመስበክ የነበረው ፋይዳ ምን ያህል ነበረ በዚያን ጊዜ አሁንስ የኳይር አገልግሎት መቀጠል አለበት የሚል እምነት አለ እንግዲህ ዝማሪ ትልቅ ቦታ አለው ማለት በዝማሪ አልተባረከ ያላበቀሰ እግዚአብሔርን ያላየ ሳይል ገባ ሰው ያላይ መስከረምና ሁላችንም የዝማሪ አገልግሎት ልባችንን ይነካዋል እና በወቅቱ በጣም ተታዋቂ ዝማሪዎች ነበሩ አሁን አሉ በጣም ታዋቂ ኳየሮችም ነበሩ በወቅቱ ለምሳሌ ልደታ መካነ ኢየሱስ ተዘምሬ ቤተል ጉለሌ ቤተሎች ጌጃ ዘምራኒ ነበሩ ጌጃ ካለው ቤተክርስቲያን ነበሩ ዘማሪዎች እና በጣም ነበሩ እና የነዛ መዝሙሮች በጣም ህይወትን የሚነካ እስከዛሬም የምንዘምራቸው ብዙ መዝሙሮች አሉ እና ያንን አገልግሎት ኳየር አገልግሎት ስቲል ያለ ይመስለኛል አይደል ያለ ይመስለኛል ግን ይሄ አስመላኪ ምናምን የሚባለው ነገር እኔ እንዴት ነው ማየው አስመላኪ እኔ መኖር አይለበትም ብዬ ነው የምለው ሁሉም አምላኪ ነው መሆን ያለበት ብዬ ነው እኔ ማስበው ምን አንድ ሰው ሲናገር አንድ ነገር መልኮት ሰው ሲናገር ምን አለ ለምሳሌ ፊልም ቤት ስንገባ ወይም ቲያትር ቤት ስንገባ እኛ ተመልካች ነን አይደል መድረክ ላይ ያሉ ሰዎች ደግሞ ተዋንያን ናቸው እና ምን ይላል እኛ ቤተክርስቲያን ምን ሄደው በዚህ መንፈስ አይደለም ሁላችንም ታውልን ተውን ነው ምን ይላል ተመልካቹ ደግሞ ኦዲየንሱ ደግሞ እግዚአብሔር ነው ብሎ ተናገረ ሁላችንም ለእግዚአብሔር አምልኮ እነዛ አዛ መድረክ ላይ ያሉ ሰዎች ኮምፒውተርስ ናቸው ይላል ኮምፒውተር ማለት የሚያነሳሱን በርቱ አምልኮ የሚሉን ነው እንጂ እነሱን ለማየት አይደለም እኛ ትንግርት የሆነ ቲያትር ለመመልከት አይደለም የምንሄደው እዛ የምንሄደው ለማምለክ ነው እግዚአብሔር አምላካችንን ለማምለክ ነው ቃሉን ለመስማት ነው ስለዚህ አንዳንድ ጊዜ ጥሩ ያልሆኑ ማለት እኛ ጥሩ ነገር ላናይ እንችላለን ግን ዞሮ ግን ሁሉም አምላኪ ነው እዛ ኦዲየንስ እና ማለት ተመልካች እና ቲያትረኛ የሚባል ነገር የለም ሁሉም ቲያትር ለመስራ በእግዚአብሔር ፊት በተመልካች ኦዲየንሱ እግዚአብሔር ነው እኔ ያንን ነው ትክክል ነው ብዬ ማስበው እና ሁላችንም ለማምለክ ነው መሄድ ያለብን ከልብ ለማምለክ ነው መሄድ ያለብን በየዋህነትም ቃሉን እግዚአብሔር ምን ይናገረኛል በሚልም ጉጉት መሄድ አለብን ብዬ ነው ማስበው እና ግን አንዳንድ ጊዜ እዛ መድረክ ላይ የምናየው ነገር ይሄን ያደፈርሰዋል ማለት ነው ያን ነገር እንትን እንዳንል ያደርገናል እና አንዳንድም ሰዎች ደግሞ ትኩረት እነሱ የትኩረት ማዕከል ለመሆን ይሞክራሉ እና ያም ትክክል ነው ብዬ አይደለም ግን ዞሮ እኔ አስመላኪዎች ባይባል ሁሉም አምላኪ ነው እዛ አስመላኪ አይደሉም እነሱ ምናልባት ያምልኮ ዝማሬ መሪዎች አው እንደዛ ብለን እንላቸው ጥሩ ነው በተረፈ ግን እኔ የኳየር አገልግሎት መጠናከራውን ማለበት ብዬ ነው ማምነው ሌላው አሁን እንግዲህ የተለያየ መዝሙሮች አዝማቾች እየተቀጣጠሉ እንደዛ ይደረጋል እና እኔ አንዱን ብናጣጠመው ብዬ ነው ርዕስ ስላለው አሁን ለምሳሌ ከአምልኮ ተነስተን ለምሳሌ ስለ ንስሐ ስለምናምን ሲሆን ይቀየጣል አንዱን በደንብ ብናጣጥመን ብንለው ጥሩ ነው ከነቁጥሮቹ ብንላቸው እኔ ያ ተገቢ ነው ብዬ ድሮ እንደምታውቀው መጽሐፍ የመዝሙር መጽሐፍ ተቀምጠን ከፍተን ከነቁጥሮቹ ነበረ መዝሙሩን የምንለው ያ እንድናብላላው ከዛ ነገር እንድንቆይ በሐሳቡ ላይ እንድንቆይ ያደርገናል ግን ከዚህም ቅጭብ ከዚህም በካለ እንትኑ ሙሉ ይጠፋብናልና አንዴ ምስጋና አንድ ጊዜ ደግሞ ንስሐ አንድ ጊዜ ደግሞ አምልኮ ምናምን ነገር ሲሆን
እንትን ይሆናል ብዬ እላለሁና ያ እኔ የድሮ እንግዲህ ምናልባት የድሮ እንግዲህ የድሮ አይነት ስታይል እኔ አይድሮ ነው በጣም የሚመቸኝ ግን አሁን የሚመቸኛልም ካለ ወጣቱ እኔ ችግር የለብኝም ግን ሁሉ በስርዓት ቢሆን ሁሉ ግን የትኩረት ማዕከል ለመሆን ማሰብ የለብንም አመል ለናመልክ ነው የሚመጣው ያመልክ አምላኪ ማህበረሰብ ነው የመጣው እዛ ለማምለክ ነው እግዚአብሔርን ለማምለክ ነው ቃሉን ለመስማት ነው የሚመጣውና ያ ነገር ሊጠፋብን አይገባምና ሙዚቀኛውም ችሎታውን ለማሳየት ሙከራ ማድረግ የለበትም እንትኑም ሰባኪውም ጥሩ ተናጋሪ ነው እንደሱ ጥሩ ተናጋሪ ነው መጥፎ ነው ይያልኩ አይደለም ግን የትኩረት ማዕከል መሆን የለበትም ማለት ፈልጌ ግሩም ነው እንግዲህ ያምልኮ መሪዎች ሳይሆን የዝማሪ ያምልኮ መሪዎች አስመላኪ ሳይሆን የዝማሪ ያምልኮ መሪዎች ቢባሉ የተሻለ ነው የሚል ነገር ነው የተነሳ ያለው እንግዲህ የኳየር አገልግሎት የተሸረሸረ በመምጣቱ አዝማቾች እየተቀጣጠሉ መዘመራቸው መልእክት እንዳናገኝ ወይም ደግሞ አቅራቢውም ጠንካራ መልእክት እንዳያቀርብ በአዝማቾች ቀጣጥሎ ሰዓቷን ሸፍኖ የመውረድ አይነት ነገር ተጽኗለው የሚል ነገር ይነሳል እና እንደዚህ የሚል ነገር ያነሳሉ የድሮቹም ያሁኖቹም ለማንኛውም የዝማሪ አገልግሎት ከዝማሪ አገልግሎት ባሻገር በባህሪ ቀረጻ ላይ ደንብና አላፊነትና ግዴታን መወጣት ላይ መቻቻል ላይ ፍቅር ላይ ክርስቶስን ብቻ እንዲታይ አንድ ሰው ወጣ ብሎ እንዳይታይ ማድረግ ላይ በርካታ ፋይዳ እንዳላቸው የተለያዩ ሰዎች ያነሳሉ። እስቲ ወደ ትምህርትህ እንምጣ። በተለይ የፍልስፍናና እቅበተ እምነት ትምህርት ላይ አትኩራሃል የሁለተኛ ዲግሪህንና የዶክትራል ዲግሪህን ምንድን ነው እዛ ላይ እንድታተኩር ያደረገህ? ምንድን ነው ያንተ ጩኸት? ብዙ ጊዜ በሴሚናሪዎች በቤተ ክርስቲያናት በተለያዩ አውደ ጥናቶች ላይ ጥናታዊ ጽሑፎችን ታቀርባለህ፣ ሙግት ክርክር ታቀርባለህ፣ በተለይም በሐሰት ትምህርቶችና ልምምዶች ላይ። ከዚህም ባሻገር ወደ 19 መጽሐፎችን ጽፈህ ችግር ፈች የሆኑ መጽሐፎችን ለቤተ እምነት ማህበራዊም መንፈሳዊም ጉዳዮች ላይ ጽፋሃልና ምንድነው አንተ ውስጥ ያለው ጩኸት? ትምርትህስ እንዴት ወደዛ ሄደ? ፍልስፍና አይጠቅምም ክርክር ሙግት የስጋ ስራ ነው የሚሉ ቢኖሩ ምንድነው መልስህ? እኔ እንግዲህ ቀደም እንዳልኩ ነገር መልኮት ትምርት ቤት የገባሁት እኔ መሰረተ እምነቴን በጣም አውቄ በተለይ ለሐሰት ትምርቶች መልስ ለመስጠት አይነት በዛ መንፈስ ነበር ትምርት ቤቱን የገባሁት እና ያ ነገር ግን ያደገ ነው የመጣው ያደገ ነው የመጣውና በኋላ ነገረ መለኮት ትምርት ቤት በክርስቲያን አፖሎጀቲክስ የሚባል ወይንም ክርስቲያናዊ ቅበተ እምነት የሚባል ሙያ ላይ በጣም የሚሰሩ ሰዎች በሁለት ነገር የሰለጠኑ እንደሆኑ ገባኝ። አንደኛው በፍልስፍና ሁለተኛው በነገረ መለኮት የሰለጠኑ ሰዎች ናቸው አሁን አሉ የሚባሉ ባለማችን በጣም ስመጥር የሚባሉ የመስኮ አገልጋዮች የክርስቲያን አፖሎጀቲክስ እና ማቅበተ እምነት አገልጋዮች ፈላስፎችም ቴዎሎጂያኖችም ናቸው። እንደውም አንዳንዶቹ በሁለቱም በሁለት ዶክትሬት የወሰዱ ሰዎች ናቸው። ለምሳሌ እንደነ ዊሊያም ሌን ክሬግ ያሉ ሰዎች ማለት ነው። እና እኔ በነገሩ ላይ በጣም እየሰራው ስመጣ ነገሩ እየገባኝ መጣ። የነገረ መለኮት ጥያቄ ብቻ ሳይሆን አንዳንድ ጥያቄዎች የፍልስፍና ጥያቄዎች ናቸው። አንዳንዶቹ የሎጂክ ጥያቄዎች ናቸው። ስለዚህ ያ ነው ማለት ነው ያደገ የመጣው። እና በኋላ አሜሪካን ሀገርም ሄጄ መጀመሪያ ማስተርሴን የተማርኩት ካልቪን ቲዮሎጂካል ሴሚናሪ አሁን ካልቪን ዩኒቨርሲቲ ነው የሚባለው እዛ ነው የተማርኩት። እና ፍልስፍናይ ነገር መለኮት የሚባል ነው የተማርኩት። ግን ለአቀብ ተምነት በጣም የሚረዳ አይነት ትምህርት ነበረ። በኋላ ለዶክትራል ፕሮግራም ሳመለክት አቀብተ እምነት ዶክትራል ፕሮግራም መግባት የምትችለው ፍልስፍና ስትበደም ስትማር ነው ብለው ስላሉኝ ከእንደገና ኮርነስቶን ዩኒቨርሲቲ እዛው ግራንድ ራፒድስ ሚሽገን የሚገኝ ትምህርት ቤት እዛ ላይ ደግሞ ኤምኤ የሰራው ማለት ነው በፍልስፍና። በኋላ ነው ሳውዘርን ሄጄ ዶክትሬቴን የሰራሁት። እና ክርስትና ቅዱሳት መጽሐፍት ብቻ ላይ አይደለም። ልክ ነው ቅዱሳት መጽሐፍት ያስፈልጉናል ዋና ነገር ነው። ግን ቅዱሳት መጽሐፍትን የምናነበው እኮ የራሳችን
presupposition وينه بقدر ما لباوي عليه قدر ما جنزابي عليه سو زم بلو وانا بيت هذا اللي زم بلو مسافة بسون كف التاربوار يراسوي هنا انتمو تشالوت النزانة جروج ما تلا لعل باجوم على ثنا كل ساعة مسافة بترك كل مرات يزاني متانو باجيج يزاني متانو presupposition قدر ما لباوي ما جنزابي النسو مثلاً لعند باتشون، نا يعني أن النجار ميادر قلنا فلسفة النوع كبار يادر النجارنا، عندنا تيجي أكواش ده مو يعني مسافة كده سمت تيجي أكواش شارو، عندنا تيجي أكواش فلسفة النات تيجي أكواش ناتشو، بمساري نسافة كار من دونوس ولا سبته، يميتا فيزيكس تيجي أكينه، فلسفة النات تيجي أكينه، لمساري سنة مقبرة سبته، موراليتي فلسفة أباب زانية فلسفة النات تيجي أكينه. بزوجو من الناس سلا سلا سنة وقت من ناتا ناتشو نقولش بستمولوجي مبالغ نقولش الفلسفة الناتية كيوش ناتشو نداوم كابتن منت كونا بوتابو على الفلسفة النا ميونو ما تو ماله تشارل الفلسفة النا يوانا نميرو نا بزوج سويتش النزاع سوالفو كل ساعة مسافة النا الفلسفة النا ندمي قاتش سوالفو نا يا تكلاير اللهم قبل أولاي تكلم يعني وانا في السفنة ما لا تكلم يعني وانا في السفنة تكلم يعني وانا في السفنة كأكبر ساعات مسافة قارة ميجات شادل في السفنة ساينسنا وبنا قارة كلها ساينسنا لك كريستنا كفيزيكس قارة عندما يجتشو ككيمستري قارة عندما يجتشو كبيولوجي قارة عندما يجتشو هلو كفي السفنة قارة يجتشو ولا ما سبي إلا بنا كتجاتش وينم كأكبر ساعات مسافة يعني ببنا بيت أتاعش للكارة لهم وينم يعزنا في السفنة للكارة لهم يونا بوتاريش قرطة جت مون على مالتنا بترفع لايف عندما تاكو يوت بتاعم وريدونا وسمو مونا لما سالي كيمستري لايت عيني نجار كفيزيكس قارة يجتش مو فيزيكس قارة يت عيني نجار كهج قارة كونا نجار قارة ميجاتش نجاريل لايف هنا هو يونيفايد نو عندنا لذي فلسفنا من دزانو ويانا ملو دموکو تک کلینیا رو نفلسف ناوچن دمکاو تک کلینیا نفلسف نام آواکی اسفل لگن. پس ساعت مسافت آن مسافت کوچک من دنم میلو. آن دان دبو تاوریس لک تک کلینیا کارو نفلسف ناوچن دن تبکه می نگرال. سلزی تک کلینیا کارو نفلسف ناوچ مت تبکه می چلو. تک کلینیا یهونو نفلسف نام آواکسی چل نه. سلزی استیل یفل لگال مالت نام آواک عدل بن. بهتر رفته دمو یس وچن. هنا تنيات إياك ما ملسم من نشلو يتمو على لانا قرسي نوران استي تنش النانسا أسرازت أين يهل مصحفوشن سفال كان نزيا مكاكل يهوا مسكروشن أستمهروشو بكزيابيرك ألسي مزن يهوني جيسا سوچ ويم أوارياتنا نبايو أستمهروشو بكزيابيرك ألسي مزن ورجا لاي اندي هم دقمو امنت ویم که داد یه مساله سلو مساله فوچن زفه لحظ به عبر کتال اکبت امنت ملای بس افکو مساله فلای بتلی حست استمه روچن علیم بروچ من سی اچو مساله اچو منج اچو من دنو یت نو امنت اچوس استمه رو اچوس بگذاریم که آلسی مزن بیت کستیان مادرگی هلا بات موسری هلا بات رم جام مفته میلونا گروچ ی دست سالون نه بعضی اگات آمی اندو بلند بنالف یه حسد لمن مروچ ناست ماری استمه روچ منچ آچو نه مفته آچو لایتی نش بناورا سروچ لمن دنوم من آخه کانه نمیکتالو توی نماستن یا استماری وچ لمن نمیکتالو بلند کاله وان ناون گر من دنوم سهول لو بعضی می دلایسی نور چگر هلا بات چگر یه لیل بسهو یلا سونیم مانتم مانم سو بندر لامینور سو یه راسیونه کفته تاله بدی مولاو میفرمی گونه گرال آندان دو نید فللا گوتهشن لجیت میتونه وینم دمو تجربیونه نگرنه آندان دو دمو مثال آندان دسو کل تیال کوین تجار مون فرلگالو بیل بلو بیل من علبات تنش ک لجیت میت لایونی چنین مال تجار مون متفونو یال کسایمون لایونی چنین گن نید آلن سو وچ تجربی هنو نیروی فلگوتو چون نه مثلا کدوس لیکاونت من دنم میلون فلگوت هچنن بیان سلارات کفلگوتان آن دانو فلگوت مهابرای فلگوتان کس وش گراب سلام من ورن فلگالن مودرن فلگالن اینجا مودرن فلگالن مدمتن فلگالن این دهن نگرالن کنگرام من فسای فلگوتم مال معامله که اونا تیغ عمل کن فلگالی، اونا تیغ صلوتون فلگالی، اونا تیغ زمارین فلگالی. کندگان آدمو اینتلیکشوال نیدم مالیم، آمرای فلگوتم مالیم. تو روکات یه وسیله روکات
زبرو يتورق الرجاء مسمار يساعة سايمون طرو يوانا يبسل نقر يلعما يتعما نقر نفلق عليه يهما عندان في اللاغو تاتشنا سلازي ساووش ما براي في اللاغو تاتشو عمراي في اللاغو تاتشو منفساي في اللاغو تاتشو لينو سميتاي في اللاغو تاتشو النزي في اللاغو توش سايمو اللو سيكر ساووش وده منافق عن انكسكاسي وينو مرة تلاي يهيمانو تيدالو مالتنا نقري من دنو ساون نو من ناقلك ساونو في اللاغو تاتشو سلازي لما سالي نيا بيتا كريسيانوس تدماج يالغونا سو تدماج ودم يهون ببوتا يدال مالتنا نيا غا فكر يادتا سو فكر اللي بلو مياس بوچار چي يدال مالتنا انا سو في اللاغو تالو سلازي منافقان من دنو بزوچو منافقان كنيانو ميوتو تادل لما سالي كو جوباوي تنسوچ لما سالي چارلس ازراسلي تبالو سو مسراچو باندوك تكو يبرسبيتيريان بيتا كريسيان ينيا مالتنا يتادسو بيتا كريسيان اغل غاين برسو نو يوتو نايتشو ونجسا سوچون ببزات بنناي يتيوبيا وستيالو تنم چامرو وزوچو كا ونجلانا باتا كريسيانات يوتو نايتشو انا امنات انكسا قاسي سووچ كريسيان ساينسوچ مورمونوچ ولو كا وانا باتا كريسيان كمين لاين چرچ يوتو نايتشو سيوتو غبنا اچنن ياقاتو نياقا من چكرن دان ياقاتو سلم ياوكو من دنو ميلوت فكر كاليلا فكر عالا بلو يلالو مالتنو እኛ ጋር መቀባበል ከሌለ እኔ ጋር መቀባበል አለ እኛ ጋር እዚህ አገልግሎት መድረክ ሰዎችን ማንሰጥ ከሆነ እኔ አገልግሎት መድረክ ሰጣለሁ ይላሉ ሰዎችን ይስባሉ ማለት ነው ስለዚህ ምንድነው ሰዎች ለምን ይሄዳሉ ብለን ካለን ፍላጎት አላቸው ፍላጎታቸው አልተሟላ ማለት ነው አንዳንዱን ያጋነኑታልም እነዛ በጣም የችግር ሁሉ መፍቴ እነሱ እጅ እንዳለም ይናገራሉ ስለዚህ ችግር ያለበት ሰው ለምሳሌ የታመመ ሁሉ ይፈወሳል ይላሉ ስለዚህ ለምን አልሄድም ይላል የታመመ ሰው ለምን ይጃል ሞክርም ይላል ይሄዳል ከዛ ዛ ከሄደ ወዲህ ግዴ ለምዛሪ አታብ ካልዳንክ ነገሊትን ቀስብሎ ያቆዩታል ማለት ነው እዛ ያለ እንግዲህ ባንኖስ እስከሚነቃ ድረስ እንትን ይላል ስለዚህ ብዙን ጊዜ ሐሰት ትምርቶች ሐሰተኛ ሐሰት የሆነውን ነገር አይደለም አድምቀው የሚያሳዩት የቤተ ክርስቲያን ጎደለች የምትል የሚባለው ነገር ነው በጣም አትኩሮ የሚያሳዩት ስለዚህ ያንን ነገር ይሸፍ ለምሳሌ ጆባዊ ተነሶች ኢየሱስ ሚካኤል ነው ብለው ነው የሚያምኑ ከመላእክ ሚካኤል ነው ብለው ይላሉ መንገድ ላይ በታገኛቸው ይሄን አይነግሩ ስትቆየ ነው ይሄን ነገር የሚነግሩ ወይንም ሞርሞኖች ለምሳሌ ኢየሱስ ክርስቶስና ሰይጣን ወንድማማቾች ነበሩ ብለው ነው የሚያስተምሩት ወንድማማቾች ናቸው ብሎ ወይንም ደግሞ እግዚአብሔር እንደኛ ሰው ነበር አድጎ አድጎ ነው ወደ አምላክነት ከፍ ያለው ብሎ ይላሉ ሞርሞኖች ይሄን ነገር አይነግሩም መጀመሪያ ስትቆይ ነው የሚነግሩ ግን ሌላ ነገር ነው የሚነግሩ ለምሳሌ ሞርሞኖች ቤተሰብን ልጆቻችን እንዴት መያዝ እንዳለብን ከሚስቶቻችን ወይንም ከባሎቻችን ጋር እንዴት አድርገን መግባት እሱ ላይ ትኩረት ስለሚሰጡ ይሄን የሚፈልግ ሰው እኛ ጋር ያጣ ሰው በቀላሉ ይሄዳል ማለት ነው ስለዚህ ሰዎች መናፍቃንን ለምን ይከተላሉ ከተባለ ፍላጎት አላቸው ፍላጎታቸው ስላረካ ነው የሚከተሉ እንዴት ነው እናመጣቸው ከተባለ ኒዳቸው ሌጂትሜት ኒዳቸው ሌጂትሜት ሆነ ተገቢ ፍላጎታቸው በተገቢ መንገድ ማርካት አለበት ቤተክርስቲያን ለሁሉም ተመችቶት ነው መኖር ያለበት ሁላችንም መፈቅ መወደድ እንወዳለን መደመጥ እንወዳለን መሰማት እንወዳለን ጥሩ የሆነ ኢንተሌክቹዋል ኒድ ማለት ጥሩ ነገር የበሰለ ነገር ማወቅ እንፈልጋለን ጥሩ አምልኮም እንፈልጋለን ምክንያቱም ስፒሪቹዋል ኒድ ስላለን ማምለክ እንፈልጋለን እና የነዚህን ቤተክርስቲያን እነዚህ ሊስቶች አውጣታ በትክክል እኔ ቤተኛ ቤተክርስቲያን እነዚህ ነገሮች ተሟልተዋል የሰዎችን ችግር ለምሳሌ አካላዊ ፍላጎታቸውን ያሟላል እኛ ጋር ለምሳሌ ልብስ የሚቸግረው አለ ወይ ቀላል ነገር አይደለም ቅባት ህይወቶቻችን ቅባት ሳይቀበሉ ይመጡ ይችላሉ ይቸግሯቸው ያንንም ቤተክርስቲያን ማየት መቻል አለባት ፍቅራችንን እናሳየው በዚህ ነው ክርስቶስን መከተላችንን እናሳየው በዚህ ነው ስለዚህ ጉርለትን እንደዛ ካደረግን ሰው ተመችቶት ይኖራል ማለት ነው ኒዱን እናሟላለን ካላሟላንለት እንደው በር ብንዘጋም እንትን አይልም በር ሰብሮ ይወጣል እንጂ አይቀመጥም ከኛ ጋር ስለዚህ ቤተክርስቲያን መጠየቅ ያለባት እነዚህን አራት ፍላጎቶች በትክክል ያሟላው ነው ወይ ብራ መጠየቅ አለባት እነዚህን ፍላጎቶች ቅዱሳት መጽሐፍ በሚፈቅዱት መንገድ ማሟላት አለባት እና እንደዛ ካደረገን ሰዎች ከመናፍቃንን መቼ ሙሉ ለሙሉ ላንዘጋው እንችላለን ግን እናጠባው እንችላለን ማለት ጌታ ኢየሱስ ክርስቶስ አሁን ጥሩ አስተማሪ ነበር አይደል ግን
ሰዎች ሁሉ ግን ይከተሉት አይከተሉትም ነበር ሚነክፉት ነበር አይደል ፈሪሳውያን የሚባሉ ሰዱቃውያን የሚባሉ አንዳንድ ሮማውያንም ሁሉም የሚተቹት ሰዎች ነበሩ ቤተክርስቲያን ምንም እንኳን ባይኖርባትም ሰዎች ግን ይከተሏታል 100% ልንል አንችልም ግን ምንድነው ያውቃሉ ልቦናቸው ያውቃል አሁን ድሮ ጊዜ ምን ይባላል ጴንጤዎች እኮ አይዋሹም ጴንጤዎች እኮ እንዲያደርጉም ይባል ነበር ግን ሰዎች ባይ ከተሉንም እንኳን እውነተኛነታችንን ያውቁ ነበር ምን ከልደው ነገር ፓሽናችን ምን እንደሆነ ያውቁ ነበር ግን አሁን እንደዛ አይነት ነገር ብዙ የጎደለ ነው የመጣው እና ቤተክርስቲያን ሰዎች ፍላጎት አላቸው ፍላጎታቸውን ካሟላን እንግዲህ መሄዱት ለምንድነው ስላልተሟላላቸው ምን መልሳቸው ፍላጎትስና ማላል የሌሎቹ ሲሄዱ እኮ እኔ እንደውም አንዳንድ ሰዎች ሲሄዱ መጠየቅ አለብን ለምን ሄድክ ብለን መጠየቅ አለብን ነገ ሌሎቹ በሄደበት አግባብ ሌሎች ሊሄዱ ስለሚችሉ ያንን ነገር ፊክስ ማለት ያንን ሰባራ ነገር መጠገን አለብን እኛ ጋር ማከማ የተበላሸ ነገር ካለ መታከም አለብን ሰዎች አንዳንድ ጊዜ ቂያሜ ምኖራቸው ሳይረቁም ዝም ብለው ሊኖሩ ይችላሉ ስለዚህ መኖራቸው መርካታቸውን አያሳይም ስለዚህ መጠየቅ አለብን ቤተክርስቲያን በጣም መጠየቅ አለባት በእኛ ቤተክርስቲያን ጥሩ ያምልኮ ፕሮግራም አለ ወይ ጥሩ የትምህርት ፕሮግራም አለ ወይ ጥሩ የመተሳሰብ ፕሮግራም አለ ወይ ሰው ለደስታው ለችግሩም ጊዜ እንደርስለታለን ወይ ተብሎ መጠየቅ አለበት እነዚህ ነገሮች ማሟላት መቻል አለብን እንደዛ ከሆነ ክርስትና እየፋፋ ያደገ ነው የሚመጣው አለበለዚያ ግን እንደተባለው ነው እኛ እንዘራለን መከሩን የሚወስዱት መናፍቃኖቹ ይሆናሉ ማለት ነውና ቤተክርስቲያን ለምሳሌ ሰዎች ፈውስ የሚፈልጉ ከሆነ የፈውስ ፕሮግራም ነው መካሄዳል በእግዚአብሔር የሚፈውሰው ዞሮ ዞሮ እግዚአብሔር ስለሆነ ያ ነገር ሊኖር ይገባል ሰዎች ሊጸለይላቸው ይገባል ፈዋሹ እግዚአብሔር ነው እኛ አይደለንም ግን እኛ ቤተክርስቲያን ሽማግሌዎች ዘይት ቀብተው እንዲጸልዩ መጻፍ ቅዱስ ይናገራል ስለዚህ ማድረግ አለብን እንደዛ አይነት ፕሮግራሞች የታመሙ በእኛ መካከል ካሉ ጸሎት የሚያስፈልገው መጸለይ አለብን ህክምና የሚያስፈልገው ደግሞ ዳክም ቤት ዞሮ ዞሮ ፈዋሹ እግዚአብሔር ነው ለሐኪሞቹም ዕውቀት የሚሰጠው እግዚአብሔር ነውና ወደዛ ቦታ መወሰድም አለብን ስለዚህ ምንድነው ፍላጎት ሰው ፍላጎት አለው ማንኛውም ሰው ፍላጎት አለው ፍላጎቱ ካልተሟላ ወደ መናፍቃን እንቅስቃሴ ይሄዳል ከተሟላለት ይመጣል ማለት ነው ወይ ከተሟላለት አርፎ ይቀመጣል ማለት ነው ክብሯትና ክብሯን ተመልካቾቻችን ደምን ሰምታችኋል አሁን እየተመለከታችሁ የምትገኙት በህይወት ቲቪ የተዘጋጀ ወደናንተ የሚቀርብላችሁን ባላደራነት የተሰኘ የቴሌቪዥን ፕሮግራማችን ነው ዘወትር በዚህ ሰዓት ወደናንተ ትጋት ታማኝነትና ውጤታማነትን የሚያቀጣጥሉ ትምህርቶች ውይይቶች ዘጋቢ ፊልሞችና የህይወት ተሞክሮች ይቀርባሉ ዛሬ ደግሞ ከዶክተር ተስፋዬ ሮበሌ ጋር የክፍል 1 ፕሮግራማችንን እዚህ ጋር እናቆማለን ሳምንት ክፍል 2ን ይዘን እንቀርባለን መልካም ሳምንት